ጫት በሳይንሳዊ መጠሪያ ስሙ ካታዶሊስክ ፎርሰክ በመባል ይታወቃል። የሳይንሳዊ ሲያሚዮን ያገኘው እንደ አውሮፓውያን አቆጣጠር በ1775 በህር ፎርስካል የተባለ ፊንላንዳዊ የስነተክል ባለሙያ የየመን ውስጥ ለመጀመሪያ ጊዜ በሳይንሳዊ መንገድ ካገኘው በኋላ ነው። ከፍተኛ የጫት ተጠቃሚ በሚኖርባቸው የመን፣ ሶማሊያ በመሳሰሉ ሀገራት ጫትን ለመነቃቃት ለማብራይ ግንኙነት እንደዚሁም የሰከነ መንፈስን ለማምጣት እንደሚጠቀሙበት ታምኖ በሰፊው ይዘወተራል። በኢትዮጵያና ኬንያ የመን ባሉት ሀገራት የሚገኙ ጫት አምራችና ነጋዴዎች ጫት የሚያስገኘው ኢኮኖሚያዊ ፋይዳ ከፍ ያለ መሆኑን ይጠቅሳሉ። በዚህ በተቃራኒ ደግሞ ጫት ከፍተኛ የጤና የማህበራዊ ኢኮኖሚያዊ ጠንቆችን የሚያስከትልና ለቤተሰብ መበተን መንስኤ ነው ብለው የሚያምኑ ጥቂት የማይባሉ የህብረተሰብ ክፍሎችና ተመራማሪዎችም አሉ። ምንም እንኳን ጫት ከአምሮ ህመም ጋር እንደሚያያዝ የህክምና ባለሙያዎች ቢገልጹም እስካሁን ግን በዓለም አቀፍ የጤና ድርጅት ከባድ ሱስ አስያዥ እጾች ጎራ አልተመደበም። ጫት በአውሮፓ 15 ሀገራት በህግ የተከለከለ ነው። በጫት ላይ ገዳ ከመጣሉ በፊት በርካታ የአውሮፓ ሀገራት የየራሳቸውን ሰፊ ጥናት ሲያደርጉ ቆይተው በመጨረሻ ምርቱ በጥርስ ላይ ከፍተኛ ጉዳት ያደርሳል፣ በሂደት ለአምሮ ህመምተኝነት ያጋልጣል፣ እንዲሁም ለማህበረሰብ ቀውስ ይዳርጋል በማለት የመጀመሪያ እርምጃውን የሰሜን አውሮፓ ሀገራት ወስዷል። ጫት በአደገኛ ጽነት እንዲመደብ ብሪታንያና አሜሪካም ከፍተኛ ተጽዕኖ በማድረግ ላይ ይገኛሉ። በእንግሊዝም አንዳንድ የጫት ተጠቃሚዎች ጫት እንዳይታገድ ከፍተኛ ተጽዕኖ ለማሳደር ቢሞክሩም እንደ አውሮፓውያን አቆጣጠር ከሰኔ 2014 ጀምሮ በአገሪቱ ጫት እንደታገደ ቢቢሲ በዘገባው አመልክቷል። The drug cat, a plant grown in Africa, is popular. በሀገራችንም አንዳንድ መረጃዎች እንደሚጠቁሙት ጫት በኢትዮጵያ ቢያንስ ከ14ኛው ክፍለ ዘመን ጀምሮ ይታወቃል። ከጥቂት አስርት ዓመታት በፊት የነበረው የጫት አጠቃቀምና ተጠቃሚዎችን ስንመለከት ጫት ሃይማኖታዊ ተግባራትን ለማከናወንና ሌሎች ማህበራዊ ግንኙነቶችን ለማጠናከር በሚል ሰበብ ነበር የሚዘወተረው። እናም አጠቃቀሙ በሐረርና በአንዳንድ የአገሪቱ ጥቂት ክፍሎች በድሜ በገፉ አዛውንቶችና በተለምዶ የእስልምና እምነት መሪዎች መካከል የተገደበ ነበር። አሊ ባላለው ለአርባ ዓመታት ያህል ጫት ቅሜያለሁ። ስራ ለመስራትና ለመነቃቃት ስፈልግ ጫትን እጠቀማለሁ። ግንበኛና ቀለም ቀቢ ነኝ። ስለዚህ ጫቱን ስቅም ጉልበት አገኛለሁ። ጫት ሁሌም ነው የምቀመው። በዚህ ሳቢያ በጤናዬ ላይ ችግር ደርሶብኝ አውቅም። እንዳውም ጫቱን በያዝኩ ቁጥር ከበሽታ ፈወሳለሁ። ኢሳጓን ቀመኝ ፈያ ምን ፈያ ባሁን ወቅት ግን ጫት ጾታ፣ እድሜ፣ ማህበራዊ፣ ኢኮኖሚያዊ፣ የሥራ ዘርፍና የትምህርት ደረጃ ሳይገድበው በሁሉም የህብረተሰብ ክፍል የሚቃም በመላው አገሪቱ በፈጣን ሁኔታ በመስፋፋት ላይ የሚገኝ አወዛጋቢ ቅጠል ሆኗል። ቅርብ ጊዜ ወዲህ አወዛጋቢ ቅጠል እየተባለ በስፋት ይታወቃል። ውዝግቡ እንግዲህ የመጣው በሚሰጠው ጥቅምና በሚያደርሰው ጉዳቶች መካከል ያለውን እንድምታ በመመልከት ነው። በኢኮኖሚ በኩል ስንመለከት ጫት ለአምራቹም ለነጋዴውም ለቸርቻሪውም ከፍተኛ ጥቅም ያስገኛል። በአነስተኛ ቦታ ላይ ሰፊ ምርት በማምረት የተሻለ ጥቅም የሚያስገኝ በመሆኑ ኢኮኖሚያዊ ጠቀሜታ አለው። በሌላ በኩል ደግሞ የሚያስከትላቸው ማህበራዊ፣ ኢኮኖሚያዊ የጤና ችግሮች አሉት። ስለዚህ በሁለቱ መካከለ የተወሳሰበና እርስ በርሱ የተጠላለፈ ጉዳይ ስለሆነ ጥቅምና ጉዳትን በመመልከት አወዛጋቢ ጉዳይ የሚለው ነገር ሊመጣ ይችላል። በኢትዮጵያ የጫት ጉዳይ መንታ ገጽታዎች እንዳሉት ይነገራል። በአንድ በኩል በአገሪቱ ኢኮኖሚ ውስጥ ቁልፍ ሚና ከመጫወት ባለፈም ያያሌ የህብረተሰብ ክፍሎች የህልውና መሰረት ነው። የጫት ቃሚው ህዝብ ቁጥር በየአመቱ በእጅጉ እየጨመረ መምጣቱን ተከትሎም ምርቱ በዛው መጠን እያደገ ሄዷል። ከዚሁ ጎን ለጎን በጫት ምርትና ንግድ ሂደት ውስጥም ህይወቱን የሚመራው ማህበረሰብ ክፍልም ቀላል በማይባል መጠን አሻቅቧል። ኢብሳ አብዱራህማን እባላለሁ። እዚህ ቁጭ ብለን ጫት ምንቀነጥሰው ሰዎች ወደ 100 እንጠጋለን።
كدجونو كغبريلاي چات ميامتو سووچ بزاتم متو يهونال باتقالاي زي بيتوس اسكا 300 سووچ يسرالو كقنو 11 ساعات جمرو ليلتو مولو بمادر اسكا رفادو 4 ساعات درس چاتون ياستكاكلن نقويالن የሚከፈለን የገንዘብ መጠን እንደ ስራው ባህሪና እንደ ሰራተኛው ችሎታ መጠን ይለያያል። በቀን ከ150 እስከ 200 ብር እናገኛለን። እዚህ ከሚሰሩ ሰራተኞች ውስጥ ከ4 እስከ 7 የሚደርሱ የቤተሰብ አባላት ያሏቸው አሉ። ሁሉም እዚህ ከሚያገኙት ገቢ ቤተሰቦቻቸውን ያስተዳድራሉ። እኔን እንኳን በተወሰዱ 2 ሚስቶች ነው ያሉኝ። ሁለቱንም ማስተዳድረው እዚሁ ሰርቼ በማገኘው ገቢ ነው። ከሁለት አስርት ዓመታት ወዲህ ጫት ቀደም ሲል በማይታወቅባቸው የሀገራችን ክፍሎችም ተስፋፍቷል። በአሁኑ ወቅትም በአማራ ክልል ባህር ዳር አካባቢና በትግራይ ክልል አንዳንድ አካባቢዎች የጫት እርሻዎችን ማየት የተለመደ ሆኗል። ጫት በሚበቅልባቸው የሀገሪቱ ክፍሎች ያሉ ገበሬዎችም ለእህል ምርት የሚጠቀሙባቸው መሬቶች ለጫት እርሻ ይዋሉ ይገኛሉ። ይህ አወዛጋቢ ቅጠል በአገሪቱ አጠቃላይ ምጣኔ ሀብት ውስጥም ጉልህ ሚና መጫወት ከጀመረ ሰነባብቷል። በተለይም ካለፉት 210 ዓመታት ወዲህ ቆልፍ ከሚባሉ የውጭ ንግዶች መካከል ተመድቧል። ጫት ዋነኛ የውጭ ምንዛሪ ምንጭ መሆን ከጀመረም ከራርሟል። በ2007 ዓመተ ምህረት ኢትዮጵያ ከጫት ምርት የውጭ ንግድ ከ272 ሚሊዮን የአሜሪካ ዶላር በላይ ማግኝታለች። በአሁኑ ወቅትም አገሪቱ በዘርፉ ከ828 ሚሊዮን ብር በላይ የሚጠጋ ግብር ከጫት ሰብስባለች። ምርቱ በውጭ ገበያም ጭምር ተፈላጊነቱ እየጨመረ በመምጣቱ ከጫት የሚገኘው ገቢ መጠን እየጨመረ መጥቶ አሁን ቀዳሚ ከሚባሉት የሀገሪቱ የውጭ ምንዛሪ ምንጮች መካከል ለመፈረጅ በቅቷል። ከንግድ ሚኒስቴር በተገኘ መረጃ መሰረት ኢትዮጵያ ከ2006 እስከ 2008 ዓመተ ምህረት ከጫት የውጭ ንግድ 840 ሚሊዮን የአሜሪካ ዶላር አግኝታለች። አገሪቱ ከጫት የውጭ ንግድ የምታገኘው ገቢ በመጪዎቹ 5 ዓመታት ወደ 1.5 ቢሊዮን ዶላር ከፍ ይላል ተብሎ ይገመታል። ከጥቂት 10 ዓመታት ወዲህ ጫት በተለያዩ ቡና አምራች ክልሎች የሰብልና የቡና ተክል ማሳዎችን በመሻማት በግብርናው ዘርፍ ለተሰማራው የህብረተሰብ ክፍል ቆልፍ የገቢ ምንጭ ሆኗል። ከ6 ዓመታት በፊት የተካሄደ ጥናት በመላው ሀገሪቱ 160 ሺህ ሄክታር የእርሻ መሬት በጫት ተክል መሸፈኑን ያመለክታል። በጫት ማምረት ሥራ ላይ የተሰማራው የሀገሪቱ ገበሬ ቁጥርም ከ2 ሚሊዮን በላይ እንደሚሆን ይገመታል። ጥናቶች እንደሚያመለክቱት አርሶ አደሩ ጫትን ለማምረት የሚበረታታው ከሰብል ምርቶች እስከ 3 ጥፍ ድረስ ገቢ ስለሚያስገኝለት ነው። ጫት በሌላ በኩል ደግሞ በሚሊዮን የሚቆጠሩ የህብረተሰብ አካላትን በተለይም ወጣቱን ክፍል ለሱስ በመዳረግ ለከፋ ኢኮኖሚያዊ ማህበራዊ የጤና ቀውስ ምክንያት በመሆን ላይ ይገኛል። ለ20 አመት ቅም ያለው ማለት ነው። ለ20 አመት ሲቅም ግን ብዙ ነገር አጥቻለሁ። በቀን ያው ከ100 ብር በላይ ታወጣለህ። ፖዚቲቭ ሆንኩ።